የታገቱ ተማሪዎች እንዲለቀቁ የሚጠይቅ ሰላማዊ ሰልፍ በደብረ ሲና ተካሄደ። በአርባ ምንጭ አቅራቢያ የሰጎና የሲሌ ወንዝ ሞልቶ በመፍሰስ በንብረት ላይ ጉዳት አደረሰ። የጤና ባለሙያዎች በመርጦ ለማርያም ሰላማዊ ሰልፍ ወጥተው ከጸጥታ ኃይሎች ጋር ተጋጩ። በኢትዮጵያ አራት ሰዎች በኮሮና ቫይረስ ተጠርጥረው ምርመራ እየተደረገላቸው ነው። ጤና ይስጥልኝ ተመልካቾች፣ ከኢትዮጵያስ ዜናዎቹን ይዤ ቀርብ ያለሁ ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። የታገቱ ተማሪዎች እንዲለቀቁ የሚጠይቅ ሰላማዊ ሰልፍ በደብረ ሲና ተካሄደ። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ በሽብር ቡድን የታገቱ ተማሪዎች እንዲለቀቁ የሚጠይቅ ሰላማዊ ሰልፍ ዛሬ ጥር 26 ቀን 2012 ዓ.ም በሸዋ ደብረ ሲና ተካሂዷል። ሰላማዊ ሰልፉ በሸዋ የአማራ ወጣቶች ማህበር አስተባባሪ ነት የተዘጋጀ ሲሆን መንግስት ለጉዳዩ ትኩረት እንዲሰጥም ተጠይቆበታል። ተማሪዎችን በማገት የሚገኝ የፖለቲካ ትርፍ አለመኖሩ በሰላማዊ ሰልፉ ተጠቁሟል። ጭቆናና ባርነትን የሚሸከም ጫንቃ የለንም ሲሉም በሰላማዊ ሰልፉ የተሳተፉ ዜጎች በመፈክር አስታውቀዋል። በአርባ ምንጭ አቅራቢያ የሰጎና የሲሌ ወንዝ ሞልቶ በመፍሰስ በንብረት ላይ ጉዳት አደረሰም። ትናንት ከሌሊቱ 11 ሰዓት በጣለው ዝናብ በአርባ ምንጭ ዙሪያ ወረዳ የሰጎና ሲሌ ወንዝ በመሙላቱ ቆላ፣ ሽሌ ቤሌ ንዑስ፣ ሽሌ ሜላና ኤልጎ ቀበሌዎች ላይ የተፈጥሮ አደጋ ተከስቷል። በተፈጠረው የጎርፍ አደጋ አብዛኞቹ የአካባቢው ቤቶች በውሃ ተጥለቅልቀዋል። የቤት ውስጥ ንብረቶችም ወድመዋል። በማሳ ላይ ያለ ቋሚ ሰብል ላይም ተመሳሳይ ጉዳት መድረሱን የአካባቢው ምንጮች ለኢትዮጵያስ አስታውቀዋል። ከዚህ በፊትም በሰጎና ሲሌ ወንዝ ተመሳሳይ የጎርፍ አደጋ ማጋጠሙ ይታወሳል። የጤና ባለሙያዎች በመርጦ ለማርያም ሰላማዊ ሰልፍ ወጥተው ከጸጥታ ኃይሎች ጋር ተጋጩ። በምስራቅ ጎጃም መርጦ ለማርያም ከተማ የሚገኝ ሆስፒታል ውስጥ የሚሰሩ የጤና ባለሙያዎች የውሃና የመብራት አገልግሎት አላገኘንም በሚል የተቃውሞ ሰላማዊ ሰልፍ አድርገዋል። ሰልፈኞቹ የሙያ ጋውናቸውን ለብሰው ከሆስፒታሉ በመውጣት ነው በከተማዋ አውራ ጎዳናዎች ሰላማዊ ሰልፍ ያደረጉት። የጸጥታ ኃይሎች ሰልፉ እንዲበተን ቢጠይቁም ሰልፈኞቹ እምቢ ማለታቸው ተሰምቷል። በዚህም ሰላማዊ ሰልፉን ለማድረግ አላሳወቃቸውም በሚል የከተማዋ ፖሊስና ሚኒሻ ወደ ሰማይ ተኩሰዋል። ይሁን እንጂ ሰላማዊ ሰልፉን መበተን አልተቻለም። ይህንን ተከትሎ የጸጥታ ኃይሎች ሰልፈኞችን በዱላ ደብድበዋል። ሆኖም የከፋ ጉዳት አለመድረሱን የአካባቢው ምንጮች ገልጸዋል። ዘገባው የባልደረባችን ቢንያም አሊ ነው። በኢትዮጵያ አራት ሰዎች በኮሮና ቫይረስ ተጠርጥረው ምርመራ እየተደረገላቸው ነው። በኢትዮጵያ አራት ሰዎች በኮሮና ቫይረስ ተጠርጥረው ምርመራ እየተደረገላቸው ነው። ሶስት ኢትዮጵያውያንና አንድ ቻይናዊ የኮሮና ቫይረስ በሰውነታቸው ውስጥ ይኖራል በሚል ጥርጣሬ የጤና ምርመራ እየተደረገላቸው መሆኑን መንግስት አስታውቋል። የዓለም ጤና ድርጅት የቫይረሱ ስርጭት ያሰጋቸዋል ያላቸውን 13 የአፍሪካ ሀገራት ይፋ አድርጓል። ከነዚህ መካከል ኢትዮጵያ አንዷ መሆኗንም ተቋሙ አስታውቋል። በመሆኑም በቻይና አምስት መዳረሻዎች ያሉት የኢትዮጵያ አየር መንገድ ጉዞውን ላልተወሰነ ጊዜ እንዲያቋርጥ ከተለያዩ ግለሰቦች ግፊት እየተደረገ ነው። የቫይረሱን ስርጭት ለመግታት የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ እየሰራ መሆኑን አስታውቋል። ከሰሞኑ ዓለም ላይ ከፍተኛ የጤና ስጋት እየሆነ ያለው ኮሮና ቫይረስ መነሻውን ቻይና አድርጎ በተለያዩ ሀገራት በመዛመት ላይ ይገኛል። ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልኝ።
Thank you.